ሰላም እንዴት ናችሁ? ዛሬ ነው ማሳያችሁ ገንፎ አሰራር ነው። ያው እንደምታዩት እዚህ ጋር ያለ ኢንግሪዲየንት ውሃ ነው፣ የገንፎ እህል፣ ዘይትና ጨው። እዚህ ደግሞ ኤክስትራ የሆነ የገንፎ እህልና ውሃ አለ። እዚህ ደግሞ በኋላ የምናደርገው መጨረሻ ላይ በርበሬና መልቶና ቅቤ። እዚህ ጋር 5 ካፕስ የሆነ ውሃ ያደረኩት 4 ካፕስ የገንፎ እህል እና እንጀምራለን። እሺ አሁን አንድ ነገር ላሳያችሁ። እኔ አሁን ገንፎ ስሰራ በማሽን ነው የምጠቀመው። አንዳንድ ጊዜ ፓወር ያስፈልጋል ለማሸት ገንፎን። አንዳንድ ጊዜ ካባባችሁ ይሄ መጠቀም ትችላላችሁ። እኔ በበኩሌ ወድጄዋለሁ። ካላችሁ ይሄ ቤት መጠቀም ትችላላችሁ። እሺ ውሃው ፈልቷል። አሁን ይሄን አስገባለሁ። ፈርካላችሁ ውሃ ጠብ ያረጋችሁ እንዴ በደም አሽቸዋለሁ። በዚህ አቆማለሁ። አሁን በትንሽ ውሃ በዚህ አሁን 2 ካፕ ነበር ያዘጋጀሁት። ያው ቀስ በቀስ ያማሰርኩት ጨምር ያለው ውሃ about 2 cups ያለ ኤክስትራ ተጠቅሜያለሁ ማለት ነው። so which brings to 6 cups እና አሁን በማንኪያ ለማማሰያ በደም ላላ ማድረግ ትንሽ ተጣባጋችሁ። ጋዙ ደግሞ ትንሽ ጨምር አድርጉት። እንደምታዩት ጓጓል የለውም፣ ብዙም እጄም አልደከመም። እሺ አሁን በዚህ በማማሰያ just ነካ ነካ አረጋዋለሁ። ገልበጥ አረጋውልና እንዲበስል ተዋለሁ።
almost ready. Soft ሆኗል በጣም። አሁን እየበሰለ ነው። ትንሽ ለወስ እያደረኩት ነው። I'm just mixing it around. Just make sure all the edges are nice and smooth. Extra ውሃ ተጠቅሜያለሁ. I use extra 1.5 cups of water. So, እንደምታዩት it's looking good. አሁን በቃ ጋዙን አጠፋዋለሁ። ኦኬ ሶ አሁን ደርሷል። ወደ አሳምብሊ እንሂድ። ትንሽዬ ቅቤ ያደርጋለሁ ከታች ለገንፎው እንዳይዝ። I just swirl this around, make sure. And then I use one cap. እንደምታዩት በጣም ሶፍት ነው። አንድ ጊዜ ማንከክ ያዘባችሁ ውሃ ነከር እያደረጋችሁ then you won't get stuck. The trick is you have to shake it and try to flip it. There you go. You want that nice looking gonfu. So what we can do is I use well, there you have it. Gonfu you can have any morning. በጣም comfort food ይባላል እንግዲህ. Enjoy it and hope you enjoyed watching this video.